ሰላም ጤና አይስጥልን ውድ የንቁ ሚዲያ ቤተሰቦች ከንቁ ሚዲያ ወደ እናንተ የሚደርሰውን የዕለተሰኞ ዜና ይዤላችሁ ቀርብ ያለው አንኳር አንኳር የቤተ ክርስቲያን መረጃዎችን ወደ እናንተ በማድረስ አብሬያችሁ ቆይታ የማደርገው እኔ ዲያቆን ኢሳይያስ አድማሱ ነኝ እስከ ዜናዎቹ ፍጻሜ ድረስ አብራችሁን ትቆዩ ዘንድ ጋበዝ ናችሁ በዶኒ ከተማ ውስጥ በሚገኘው የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ላይ የቦምብ ጥቃት ተፈጸመ በኦሮሚያ ክልል ምስራቅ ሸዋ ዞን ከአዳማ በቅርብ ርቀት ላይ ባለችው ዶኒ ከተማ በሚገኘው የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ላይ የኦነግ ሸኔ ታጣቂዎችም የቦምብ ጥቃት መፈጸማቸውን የአካባቢው ነዋሪዎች ገልጸዋል ሰኔ 29 ሌሊት በምስራቅ ሸዋ ዞን ቦስት ወረዳ በሚገኘው የዶኒ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ላይ ሁለት ቦምብ የወረወሩት የቡድኑ ታጣቂ ጥያቄዎች ከቦምብ ጥቃቱ በተጨማሪ ካህናትን ጨምሮ አራት ሰዎችን ማገታቸው ታውቋል ከተወረወሩት ቦምቦች ውስጥ አንዱ ፈንድቶ በቤተ ክርስቲያኑ መስኮትና የውስጠኛው ክፍል ላይ ጉዳት ያደረሰ ሲሆን ሌላኛው ቦምብ ግን አለመፈንዳቱን ነዋሪዎቹ ተናግረዋል ከቤተ ክርስቲያኑ አግተው ወደ ቦስተራራ ከወሰዷቸው ሰዎች ውስጥም የተጠየቁትን ገንዘብ ከፍለው የተለቀቁ እንዳሉ ተሰምቷል በበርካታ ምእመናን ዘንድ ፈዋሽነቱ የሚነገርለትን የዶኒ አቡነ ገብረ መንፈስ ቅዱስ ራስን ጸበልም ብለው ከተለያዩ አካባቢዎች ወደ ቤተ ክርስቲያኑ የሚመጡ መሆኑን የነገሩን አስተያየት ሰጪዎች አሁን ላይ ግን ታጣቂ ቡድኑ በሚያደርጋቸው እገታና ግድያዎች ምክንያት አይደለም ከሩቅ የሚመጡ ምእመናን የአካባቢው ሰዎች እንኳን ከከተማዋ ወጣ ብሎ ወደሚገኘው የጸበል ቦታ እንደማሄዱ ገልጸዋል በተጨማሪም ታጣቂ ቡድን ሶደሬ መገንጠያ ላይ ካለች አውራ ጎዳና ከምትባል ቦታ ጀምሮ ቦፋ ደጋጋ ፎቂና ዶኒ በሚባሉ አካባቢዎች ላይ በየጊዜው እገታ እንደሚ ፈጽም ነዋሪዎቹ ይናገራሉ ታጣቂ ቡድኑ ከወራት በፊትም ሁለት ቅጥቅጣይ ሱዚ መኪና ሙሉ መንገደኛ ግቶ እንደወሰደ ነዋሪዎቹ አስታውሰዋል ቡድኑ እገታ እየፈጸመ ከፍተኛ ገንዘብ እንደሚቀበልና የተጠየቁትን ገንዘብ መክፈል ያልቻሉትን ደግሞ እንደሚገድል ነው የገለጹት በመንገዶቹ ላይ የመከላከያ ሰራዊት አልፎ አልፎ ቢኖርም ታጣቂዎቹ በሚደርሳቸው ጥቆማ መሰረት አሳቻ ቦታ እየጠበቁ ያግታሉም ተብሏል ሲል ሮሃ ቲቪ Zagwal በቅዱስ ፓትርያሪኩ የሚመራ ልዑካን ቡድን ወደ ክልል ትግራይ ርዕሰ ከተማ መቀለ ተጓዘ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ ለክልል ትግራይ የሰብአዊ ድጋፍ እንዲደረግና ቅዱስ ፓትርያሪኩና ብፁዋና በውሊቃነጳጳሳት በትግራይ ክልል ከሚገኙ አባቶች ጋር ውይይት እንዲያደርጉ ውሳኔ አስተላልፈዋል ይህ እንዳለ ቀደም ሲል የተቋቋመው ኮሚቴው ወደ ክልሉ ከመጓዙ አስቀድመው ቅዱስ ፓትርያሪኩ የሚመራ ልዑካን ቡድን ወደ መቀለ እንዲጓዝ እና ሰብአዊ ድጋፍ ከማድረግ በተጨማሪ በክልሉ ከሚገኙ ብፁዓን አበው ሊቃነ ጳጳሳት ጋር ውይይት አድርጎ እንዲመለስ በቋሚ ሲኖዶስ መወሰኑና ይኸው በመቀለል ሊካሄድ የታሰበው መርሃ ግብርም አስቀድሞ ለክልሉ ጊዜያዊ አስተዳደር እንዲደርስ ተደርጓል በዚህ መሰረት በብፁዕ ቅዱስ አቡነ ማቲያስ ቀዳማዊ ፓትርያሪክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዛአክሱም ወእጨጌይ ዘመን በረተክል ሃይማኖት የሚመራ 18 አባላት ያሉት የልዑካን ቡድን ዛሬ ሐምሌ 3 ቀን 2018 15 ዓመት ምረት ማለዳ ወደ ክልል ትግራይ መቀለ ከተማ አመርቷል ቡድኑ በትግራይ ክልል ጊዜያዊ አስተዳደር በመገኘት የሰብአዊ ድጋፉን የሚያበረክት ሲሆን በክልሉ ጊዜያዊ መንግስት በኩል በሚመቻቸው መሰረት ተፈናቃይ ወገኖችን ይጎበኛሉ ተብሎ ይጠበቃል በመራ ግብሩ መሠረትም ቅዱስ ና የልዑካን ቡድኑ አባላት በትግራይ ከሚገኙ ብዙዋን አባቶች ጋር ውይይት ያደርጋሉ ቅዱስ ሲኖዶስ በቅርቡ ባስተላለፈው ውሳኔ መሰረት የትግራይን ህዝብ ይቅርታ መጠ እንዲጠየቁ ይታወሳል ገቢው ለአቡነ ገብረ እንድሪያስ ዘደብረ ቆዘት ገዳም የሆነ የገቢ ማሰባሰቢያ መርሃ ግብር ተከናወነ ገቢው ለአቡነ ገብረ እንድሪያስ ዘደብረ ቆዘት ገዳም የሆነ የገቢ ማሰባሰቢያ መርሃ ግብር በስማቸው በተሰየመ ማህበር አስተናጋጅነት ተከናውኗል በቦሌ ደብረ ሳሌም መድኃኒ ያለምና በመጥምቀ መለኮት ቅዱስ ዮሐንስ ወአቡነ አረጋዊ ካቴደራል በተካሄደው መርሃ ግብር ገድላቸው በአማርኛ ቋንቋ ታትሞ የቀረበ ሲሆን ስለ ገዳሙ አጭር ዘጋቢ ፊልምም ቀርቧል እለቱም የዝማሬ ትምህርት ወንጌልና የገቢ ማሰባሰቢያ መርሃ ግብር መምራን ዘማሪያንና ጥሬ የተደረገላቸው እንግዶችና ምእመናን ባሉበት ተከናውኗል በግብጽ ኮፕቲክ ኦርቶዶክስ ቤተክርስቲያን በቢባ ሀገረ ስብከት የሁለተኛ ደረጃና የዩኒቨርሲቲ ወጣት ተማሪዎች ጉባኤ በብፁአን አባቶች መሪነት ተካሄደ በትላንትና ሁለት በግብጽ ኮፕቲክ ኦርቶዶክስ ቤተክርስቲያን በቢባ ሀገረ ስብከት አልፋሽንና ሳማስታ የሁለተኛ ደረጃና የዩኒቨርሲቲ ተማሪ ወጣቶች ጉባኤ በሀገረ ስብከቱ ጽፈት ቤት በቅዱስ ጊዮርጊስ አዳራሽ ተካሂዷል በጉባኤው ላይ ብፁ አቡነ ስጢፋኖስ የሀገረ ስብከቱ ጳጳስ ብፁ አቡነ ባፍሊ የሞ ታንዛ አብያተ ክርስቲያና ዘርፍ ሊቀጳጳስና ብፁ አቡነ መቃሪዎስ የሚኒያ ጳጳስ ተገኝተዋል በስብሰባው በብርካታ ርዕሰ ጉዳዮች ላይ ትምህርቶች ተሰጥተዋል ሊቃነ ጳጳሳቱም ቃለ ምዕዳንና ቡራኬ የሰጡ ሲሆን ለወጣት ተማሪዎች ሰፊ አባታዊ ትምህርትና ምክር መስጠታቸውን የቤተ ክርስቲያኒቱ ሚዲያ ዘግቧል ሐምሌ 3ስ ቀን 2015 አም ከንቁ ሚዲያ የተዘጋጀው ዜና ይህንን ይመስል ነበር ዜናዎቹን በማድረስ እኔ ዲያቆን ኢሳይያስ አድማሶ አብሬያችሁ ነበር ከቀሪ የንቁ ሚዲያ ዝግጅቶች ጋር ቆይታችሁ እንድታደርጉ እየጋበሱ እኔ ከወዲሁ ተሰናበት ሰናይ ጊዜ